የተከበራችሁ ተማሪዎች እንዴት ናቸው? ያላችሁበት ያለ ሰላም ያለው እንግዲህ ያው ከሀጅ ብሬክ በኋላ እረፍት በኋላ ዛሬ ተገናኝተናል። ያው ብዙ አጋጣሚ ሀጅ ላይ የነበራችሁ ሀጅ መብሩክ፣ ሳሊ መክፉር፣ ወገን በመክፉር አለሁኝ። እንደዚሁም በዓለም ላይ ያላችሁ ወንድሞች፣ ሙስሊም ወንድሞች ይበላችሁን አላህ ይቀበላችሁ እላለሁ። ኢንሻላህ ዛሬ የምንቀጥለው ትምህርታችን ከባለፈው ትምህርት የቀጠለ ነው። ያ ምንድን ነው? ባለፈው ትምህርታችን ላይ ካስታወሳችሁ 62ኛ እና 63ኛ ላይ ፎልደሮችን ፋይሎችን ሙቭ ማድረግ የሚል ነገር አይተን ነበር። ኦኬ፣ ፋይሎችን እንዴት ነው ሙቭ ማድረግ የምንችለው፣ ፎልደሮችንስ እንዴት ነው ሙቭ ማድረግ የምንችለው የሚለው ነገር ድራግ ድሮፕ የሚለውን ስቴፕ በደንብ አይተናል። ስለዚህ ስቴፕ እንትን ያለን ሰዎች የባለፉት ትምህርቶችን ወደኋላ ዞር ብለን ማየት ይጠበቅብናል ማለት ነው። ዛሬ የምናየው ነገር ምንድነው? ሌላ ስቴፕ ነው። ያም ኮፒ ከት እና ፔስት ኮፒ ከት እና ፔስት የተባሉ ስቴፖች አሉ። እነዚህን ስቴፕ ነው የምናየው። ሴም አንድ አይነት ስራ ነው። ፋይናሊ ታርጌቱ ምንድን ነው? ፋይሎች ሊሆን ይችላል፣ ፎልደር ሊሆን ይችላል። እነሱ ሙቭ ማድረግ ነው። ከፎልደር ወደ ላ ፎልደር፣ ከቦታ ወደ ቦታ ማንቀሳቀስ ባይ ዩዚንግ ዚስ ሜተድ ኮፒ ከት ኤንድ ፔስት። ኦኬ፣ እነዚህን ሜቶችን በማየት ኦፍኮርስ ለአብዛኞቻችሁ አዲስ አይደለም ብዬ ገምታለሁ፣ ግን ይህ ትምህርት ለጀማሪዎች የተዘጋጀ ስለሆነ የግድ ከመጀመሪያ ጀምረን መሄድ ስላለብን እያንዳንዱ ነገር በተቻለ መጠን ለማብራራት እሞክራለሁ። ኦኬ፣ ዩዚንግ ኮፒ ከት እና ፔስት። ኮፒ ከት እና ፔስት ዋናው ዓላማችን ምንድን ነው? ሙቪንግ ፎልደርስ ኤንድ ፋይልስ ነው። ሙቪንግ ፎልደርስ ኤንድ ፋይልስ ፋይሎችን ሊሆን ይችላል፣ ፎልደሮችን ሊሆን ይችላል። ከአንድ ፎልደር ወደ ሌላ ፎልደር፣ ከአንድ ፓርቲሽን ወደ ሌላ ፓርቲሽን፣ ከኮምፒውተራችን ወደ ፍላሽ ዲስክ፣ ከፍላሽ ዲስክ ወደ ኮምፒውተር። ኦኬ፣ ከሲዲ ሮም ወደ ኮምፒውተራችን ሊሆን ይችላል። ከኮምፒውተራችን ወደ ሲዲ ሮም ግን ያው የራሱ ስቴፕ አለው። በርን የሚባል ነገር አለ። ሪራይተር ሲሆኑ ሲዲዎቹ ደግሞ ትንሽ አድቫንስ ነው። ሲዲ ሪራይተብል ከሆነ እንደ ዩኤስቢ ማድረግ እንችላለን። ኤኒሃው የአድቫንስ ይሁንና አሁን ላይ በኖርማል ኬዝ ነው የምናየው። ከፍሎፒ ዲስክ ሊሆን ይችላል፣ ኖርማል ከፍላሽ ዲስክ ሊሆን ይችላል፣ ከሃርድ ዲስክ ሊሆን ይችላል። ኦር እዛው ኮምፒውተራችን ላይ ከማይ ዶክመንት ወደ ፒክቸር፣ ከፒክቸር ፎልደር ወደ ሚውዚክ፣ ከሚውዚክ ፎልደር ወደ ዶክመንትስ፣ እነዚህ ኦር እዛው አንድ ቦታ ሆኖ ከተለያዩ ፎልደሮች ሊሆን ይችላል። ኤኒሃው the objective is still moving files and folders ነው እና እሷን እንትን በሉልኝ። ኦኬ፣ ኮፒ የመጀመሪያው ኮፒ ነው። ኮፒ ማለት ምን ማለት ነው? ኮፒ ስንል just we are creating a copy of file يعني اخذنا نسخه የአንድን ፋይል ንስኻውን ኮፒውን ነው ወሰር ነው ኦሪጅናል ፋይሉን አልነካ ነው። please keep in mind ከቱም ከከት ጋር የሚለያዩበት ነገር አለና ማለት ነው። አንድ ፋይል አለኝ። ያንን ፋይል ኮፒ ያደረኩኝ ስል ኦሪጂናል ፋይሉን ቦታውን አልነካሁኝም፣ ይዘቱን አልቀየርኩም፣ ምንም አላደረኩም። ግን እኔ ኮፒ በማደርግበት ሰዓት የነበረውን ፋይል ኮፒ ወሰድኩኝ ነው የሚባል። ግልጽ አይደል? ምንም እንትን የለው። ስለዚህ የሆነ ፋይል ኮፒ ያደረኩኝ፣ ያው እዚህ ጋር ኮፒ ከት ፔስት፣ እነዚህ ተያይዘው የሚመጡ ነገሮች ነው እያብራራን እንዳለን። ለማንኛውም ኮፒ ጋር ነው ያለ ነው። አንድን ፋይል ኮፒ አደረግን ማለት ኦኬ። አይሰማም? ድምፅ ችግር አለ እንዴ? ይሰማል፣ ይሰማል። ኦኬ፣ ሶ ኮፒ አደረግን ማለት ይህ ነው። በጣም ጥሩ። ሁለተኛው ስቴፕ ምንድን ነው? ከት የምንለው ምንድን ነው? ከት ኦሪጂናል ፋይሉ አለ። እኔ በምወስድበት ሰዓት ሪሙቭ ሴሌክት ዳታ ፍሮም ኢትስ ኦሪጂናል ፖዚሽን። አንድ ፋይል አለኝ፣ አንድ ዳታ አለኝ የሆነ ቦታ፣ ያንን ከነበረበት ኦሪጂናል ቦታ ላስወግደው ነው፣ ሙቭ ላደርገው ነው ወደ ሌላ ቦታ። ስለዚህ ካልፈለግኩኝ እኔ ያን ፋይል እዛ ቦታ እንዲቀመጥ ካልፈለግኩ፣ ወደ ሌላ ቦታ ሙቭ ማድረግ ከፈለግኩኝ ወይም ማጥፋት ከፈለግኩኝ አይ ካን ዩዝ ከት። ኦኬ፣ ይሄ ሁለት ጥቅም ነው ያለው። አንደኛ ሙቭ ለማድረግም፣ ሁለተኛ ለማጥፋትም እንጠቀምበታለን ማለት ነው። ግን
ሙቭ ካደረግነው ኦኬ ሄድልናል። አይ እንዲጠፋ ከፈለግንም ከተማ ማድረግ እንችላለን። ኤኒሃው ዘ ኦብጀክቲቭ ኢዝ ሂር ምንድነው የተመር ኦሪጂናሉ ፋይል እንደ ኮፒ አይቀመጥልንም። ኦሪጂናሉ ፋይል እናጣለን። ከተመርጠውን ከመጀመሪያው ቦታ ያስወግድልናል። ማን ከት ኦኬ። ስለዚህ ኮፒ ያደረኩ መጀመሪያው ስቴፕ ላይ እዚያ ኮፒ ያደረኩ ኦኬ ይጃለሁኝ። ከት አደረኩት እዚህ ጋር ተማም። ከዚህ በኋላ የሚቀረኝ ምንድነው መለጠፍ። ምን ማን ነው መለጠፈው? ከት ወይንም ደግሞ ኮፒ ያደረኩትኝን ፋይል እኔ የምፈልገው ቦታ ወስጄ ፔስት ማለት አለብኝ። ፓስታ አይደለም ፕሊስ፣ እዚህ ጋር ፔስት ፓስታ ብላችሁ መለጠፍ ለጥፍ ምናምን አማርኛው ማለት ነው። ኦኬ ሶ ፔስት እናደርገዋለን። የማደርገው ነገር ምንድነው እዛ ጋር ከላይ ኮፒ ወይንም ከት ያደረኩትን ፋይል ኦር ዳታ ኦር ፎልደር ዋትኤቨር ምን አደርጋለሁኝ? ፔስት የሚባለውን ኮማንድ ሳመጣበት ኮፒ አድርጌ ከሆነ ምን ይልኛል? ኮፒ ኦሪጂናል ፋይል እንዳለ ሆኖ እኔ የፈለኩበት ቦታ ደግሞ ሌላ ኮፒ ፋይል ይኖረኛል። መጀመሪያ ያደረኩት ከት ከሆነ የመጀመሪያ ኦሪጂናል ፋይሉ ቦታው ይጠፋና ከቦታው ይነሳና እኔ ወደምፈልገው ቦታ ላይ ይመጣል፣ ይቀየራል ማለት ነው። ግልጽ ነው። ስለዚህ አንድ ነገር ወይም ጽሁፍ ከአንድ ቦታ ቀርተ ወደ ሌላ ቦታ እንዲያስቀምጡ ያስችልዎታል ይላል። ማን ፔስት። ስለዚህ ትልቁ ዲፈረንሳቸው ከትና ኮፒ ጋራ ምንድን ነው? ኮፒ ስናደርግ እንደተባባል ነው ኦሪጂናል ፋይሉ አለ። ከት ከሆነ ያደረገውን ኦሪጂናል ፋይሉን እያስወገድን ነው ማለት ነው። እዚሁ ላይ እነዚህ ሾርት ከቶችን እያያችሁልኝ በኋላ ላይ በደንብ እንሰራባችሁናል። ኮንትሮል ቪ ማለት ኮንትሮል ፕላስ ቪ ፔስት ለማለት ነው። ኮንትሮል ፕላስ ኤክስ ከተ ለማለት ነው። እንደዚሁም ኮንትሮል ፕላስ ሲ ኮፒ ማለት ነው። ኮፒ ማለት ነው። ይሄ በሾርት ከት የምንጠቀምባቸው ስቴፖች ናቸው። ኦኬ በኖርማል ስቴፕሳ ለምሳሌ ኮፒ ለማድረግ ስቴፕ ምንድን ነው? ራይት ክሊክ ኦን ዘ ፋይል ኦር ፎልደር። ፋይሉ ላይ ወይንም ፎልደሩ ላይ ራይት ክሊክ እናደርጋለን። ኦኬ ቪዲዮ ይለቃል፣ ችግር የለም። ቪዲዮዎቹ ይለቃሉ፣ በትዕግስት እንቀጥል። ስቴፑ ኮፒ ለማድረግ ራይት ክሊክ አደርጋለሁኝ። የምፈልገው ፋይል ላይ ሊሆን ይችላል፣ ፎልደር ላይ ሊሆን ይችላል። ፕሊስ ባዶ ቦታ ላይ አይደለም፣ ኦን ዘ ፋይል። ለምን? እኔ አላማዬ አንድን ፋይል ኮፒ ለማድረግ ነውና። ባለፈው ካስታወሳችሁ ፎልደር ክሊክ ስናደርግ ራይት ክሊክ ማድረግ ባዶ ቦታ ላይ ብለን ነበር አይደል? አሁን ግን እኛ እየሰራን ያለነው ፋይል ላይ ወይንም ፎልደር ላይ ስለሆነ ፋይል ላይ ወይም ፎልደር ላይ ስለሆነ እየሰራን ያለነው እዛ ፋይል ላይ ወይንም ፎልደሩ ላይ ምን አደርጋለሁ? ራይት ክሊክ አደርጋለሁኝ። ዘን አማራጮች ይመጡልኛል። ከዛ ውስጥ ኮፒ የሚለውን እመርጣለሁ። ኮፒ ካደረኩኝ በኋላ ኦኬ፣ ይህን ከመረጥኩኝ በኋላ ወዴት እሄዳለሁ? ወደምፈልገው ቦታ እሄዳለሁኝ። ጎ ቱ ዘ ፕሌስ ዩ ዋንት ቱ ሙቭ። የምፈልገው ቦታ እሄድና ምን አደርጋለሁኝ? ራይት ክሊክ አደርጋለሁ። ራይት ክሊክ ኦኬ፣ ራይት ክሊክ። ከዛ በኋላ ምን አደርጋለሁ? ፔስት ለጥፍ ማለት ነው። ፓስታ እንዳንባል አሁንም ፔስት ኮፒ አድርጋለሁ። ኦሪጂናል ፋይሉን ሌላ ቦታ አመጣሁ ማለት ነው። ኦኬ ሌላው ከት ከት። ይሄ ደግሞ ምንድን የሚያደርገው ከላይ እንደተናገር ነው ከኦሪጂናል ከመጀመሪያ ሶርሱ ከመጀመሪያው ፋይል ቦታ ወደ ሌላ ቦታ የሚያዛወር ነው ብለናል። ስቴፑ ምንድን ነው? ራይት ክሊክ ኦን ዘ ፋይል ኦር ፎልደር፣ ፋይሉ ላይ ወይንም ፎልደሩ ላይ ምን ማድረግ? ራይት ክሊክ ማድረግ። ከዛ በኋላ ከት የምትል አማራጭ ትመጣለች። ከትን መምረጥ የምንፈልገው ቦታ እንሄድና ምን እናደርጋለን? ፔስት እናደርጋለን ማለት ነው። ጠስኦል ሌላ ምንም ስቴፕ የለው። ግልጽ ማለት ነው። ስለዚህ እዚህንን ተንተርሰን አሁን አንድ የምንሰራው ስራ አለ፣ ይህንን ማለት ነው። አክቹዋሊ ይሄ ቤት ሳይት የተሰጣችሁ ነው። በዛውም እንዴት ይሰራል የሚለውን ነገርም አብረን ለማየት እንችላለን። ይህን ፎልደር ክሬት እናደርግና አንዱን ፎልደር አንስተን አንዱ ቦታ እናስቀምጠዋለን። አንድ ፋይል አንስተን አንዱ ፎልደር ውስጥ እናስቀምጣለን። ስለዚህ የትምህርቱ ማጠናቀቂያ ይሆናል ማለት ነው። ወደ ፕራክቲክ ከመግባቴ በፊት ኢፍ ዩ ሃቭ ኤኒ ኩዌስችን፣ እዚህ ዙሪያ ላይ ጥያቄዎች ካላችሁ እጅ የማንሱ መጠየቅ ይቻላል። ኮፒ አንድ፣ ከት ሁለት፣ ዘን ፔስት፣ ሶስት ነገራቶች ናቸው። ሾርትከቶችን አስቀምጠናል። ኪቦርድ ሾርትከት
በማኑዋል ደግሞ እንዴት መሄድ እንዳለብን አይተናል። በዚህ ዙሪያ በሶስቱ ዙሪያ ጥያቄ ካላችሁ መጠየቅ ይቻላል። ካልሆነ ወደ ፕራክቲካል ስራው ገብተን አንድን ስራ ሰርተን አብረን እናያለን ማለት ነው። ግልጽ ነው? ግልጽ አይደለም? ግልጽ ነው? አንድ ቁጥር ግልጽ አይደለም? ዜሮ እስቲ ግልጽ ነው? አንድ እሺ፣ አመሰግናለሁ። በተቻለ አቅም ማይክ እየዘጋችሁ ቢሆን እንዳይረብሸን ሌሎችንም እንዳንጫጫ ታይቀበል። ኦኬ ቴንክ ዩ። ሉላ አወል መሐመድ ሶኒያ ሌላ ውሳ محبوبة رحمة أم عبد الرحمن سعادة مي عائشة عجابي نقرنا ولا نقر عجابي أسفل ياو كما جمبريون بوزتنا قلنا يه يا كمبيوتر تمرت تكنيكال تمرتنا يقد اتنشن يفلقال مكاتل يفلقال يتمرنا ونقر براكتس مادرق يفلقال مسعف يسفلقال اوكي لك تمرت بيتنا تكمتر مالتنا ቪዲዮዎቹን እናያቸውን ፖዝ ያደረግን እየጻፈን ተማም ከያቱም ለማወቅ ስለሆነ ማለት ነው። ኢንተርቴንመንት አይደለም የሆነ ሰናርገን እናልፈበት ነገር ሳይሆን ተምረንበት እናልፈው ስለሆነ የግድ እቺ ነገር ትልንስ ፈልጋል። ያው ይሄን ያልኩት አዲስ ሰዎችን ስላየሁኝ ነው። ያው ለእንትኑ አዲስ ከሆነም ብዬ ነው። ኦኬ ስለዚህ አሁን እዚች ጋር ንግባባና ዋናው ነገር የተፈልገው ነገር ምንድነው? እነዚህን ፎልደሮች ፍጠር ነው። ሜን ሶርሱ ዶክመንትስ ሚል ፎልደር ላይ ዶክመንት ሚል ፎልደር ላይ አብዱ ፒሲ ኤንድ ኢንፎቴክ አንድ ፎልደር በዚህ ስር ሌላው ፐርሰናል ፋይል ሁለት ፎልደር አለኝ እዚህ ጋር የት ዶክመንትስ ሚል ፎልደር ውስጥ ኦሬዲ አለ ይሄ ያለ ነው ማይኮምፒውተራችን ላይ ስለዚህ እዚህ ስር ሁለት ፎልደሮች ፈጥራለሁኝ እንዴት እንፈጥራለን አሁንም ኦሬዲ ያሳለፍነው ክላስ ነው አብዱ ፒሲ ኤንድ ኢንፎቴክ የሚለው ስር ደግሞ ሌላ አንድ ፎልደር ፈጥራለሁ which is level 1 የሚል level 1 የሚለው ውስጥ ደግሞ chapter 1 chapter 2 chapter 3 chapter 4 chapter 5 ብዬ እነዚህ ፎልደሮች አስቀምጣለሁ ማለት ነው። ዋናው ኦብጀክቲቭ ምንድነው? እዚህ ጋር በዚህ ፎልደር ስትራክቸር አላማው የተፈለገው ነገር ምንድነው? እኔ ዶክመንቶች አሉኝ ቀላል ላፕቶፕ ላይ ማስቀመጥ የፈለኳቸው ዶክመንቶች አሉኝ። እነዛም ዶክመንቶች አንደኛ ባብሪ ፒሲ ኤንድ ኢንፎቴክ እየተስተካከሉት ያሉትን ትምርቶች በሌቭል 1 ስር ሌቭል 1 ውስጥ ደግሞ ምዕራፍ 1 ምዕራፍ 2 ምዕራፍ 3 ምዕራፍ 4 እና ምዕራፍ 5 ተብለ ተቀመጡ ፋይሎችን በየምዕራፋቸው ወይም ደግሞ በየቻፕተራቸው ማስቀመጥ ፈልጋለሁኝ አንደኛ። ሁለተኛ ደግሞ ምን አለኝ ፐርሰናል ፋይል የግል ፋይሎች አሉኝ የግል ፋይሎችን የት ማስቀመጥ ፈልጋለሁ? እዚሁ ዶክመንት የሚለው ፎልደር ውስጥ ማስቀመጥ ፈልጋለሁ። ስለዚህ ዶክመንት የሚለው ፎልደር ውስጥ ስገባ ማገኘው ምንድነው? ሁለት ፎልደሮች አገኛለሁኝ ይሄኛውና ይሄኛው በኋላነት ይሄን ስከፍተው አብዱ ፒስ ሚሊዮን ስከፍተው ሌቭል 1 ሚላገኛለሁ። ይሄንን ስከፍት ደግሞ በውስጡ እነዚህን ቻፕተሮች ምዕራፎች ያዘ ፎልደር አገኛለሁ ማለት ነው። ግልጽ አይደል? ሶ ያው ባለፈው እንዳልነው ይሄ ፎልደር ስትራክቸር መፍጠሩ እንደራሱ ሁሉም የየራሱን ሊፈጥር ይችላል ነው የሚመቸው ማለት ነው። ለምሳሌ እኛ በዚህ ይመቸን ካልን አይ ሌላው ደግሞ ኖ እኔ እንደዚህ አይደለም የራስ ያቀመጠ ስታይል አለኝ በዚህ አስቀምጣለሁ ሊል ይችላል። ዋና አላማው ግን any file በምንፈልግበት ሰዓት በቀላሉ ማግኔት መቻል አለብን። ግልጽ ነው? በቀላሉ ማግኔት መቻል አለብን የሚለውን እንብ እንድታደርጉልኝ እፈልጋለሁ። ኦኬ ቀጥታ ወደ ስራው ነው የምንሄደው። ብዙም እንትንም ለው ነገር አይኖርም እዚህ ጋር ዲስካርድ ኦኬ አይ ቲንክ ስክሪን ሼርድ ነው ተቀይሯል አይደል? ስክሪን ተቀይሯል? ያ በጣም ጥሩ። ኦኬ ሶ ማይ ኮምፒውተር ኦር ዚስ ፒሲ እንደዚህ ከፍታለሁኝ። በመከፍትበት ሰዓት ምንድን ማገኘው? እነዚህ ፎልደሮች አሉ ባለፈው የተነጋገርናቸው ዴስክቶፕ ዶክመንትስ ዳውንሎድስ ሙዚክ ምናምን ሎካል ዲስክ ዲ ሲዲ ለምን ወርቻል ታውላል
አሁን እኛ የተጠየቅነው ምንድነው? የተጠየቅነው ከነዚህ ፎልደሮች ውስጥ ከነዚህ ውስጥ ኦኬ ከነዚህ ውስጥ ዶክመንትስ የሚለው ፎልደር ውስጥ የተባለው ስለዚህ ይሄን ከፍታለሁ ዶክመንትስ ግዛ ዶክመንትስ ብዙ ፋይል ኖር ይችላል እኔ ያገባኝም እኔ የማደርገው ነገር ምንድነው የተጠየቁትን ስራ አሰራለሁ which is ዶክመንት ውስጥ ምን ይሁን ተባብለናል ሁለት ፎልደሮች ይኖሩ እዚህ ዶክመንት ውስጥ ሁለት ፎልደሮች ይኖሩ ማንና ማን ማንናማን ይሄ ማለት ነው አብዱ ፒሲ እና ፐርሰናል ኢንፎ ፐርሰናል ፋይል የሚለው ይኖር ተባብለናል ስለዚህ እነሱን ክሬት አደርጋለሁ ይሄ ማለት ነው ኦኬ ኦኬ ስለዚህ ዶክመንትስ ከፈትኩኝ ባዶ ቦታ ላይ ራይት ክሊክ new step ይሄ ነው folder ይታያል እርግጠኛ ነኝ ባዶ ቦታ ላይ ያው this pc ይሄ ፎልደሮች አሉ ከዚህ ተጠየቁት ይሄ ዶክመንትስ የሚለው ነው ዶክመንትስ ከፈትኩኝ እዚህ ጋር አድሬስ ባያ ይታየኛል then right click ባዶ ቦታ ላይ new then folder ይሄው ከላይ folder so abdu pc and infotech ብዬ ሰጠዋለሁ ማለት ነው ያው አስቀመጥኩኝ እዚህ ጋር ተማ ሌላ ደግሞ ምን አለኝ በዚሁ ስር ፐርሰናል ፋይል ጨረስኩኝ ማለት ነው ሁለት ፎልደሮች ክሬት አደረኩኝ ኦኬ ቀጣይ ስቴፕ ምንድነው አብዱ ፒሲ ኤንድ ኢንፎቴክ በሚለው ውስጥ የምሰራቸው ስራዎች አሉ ራይት ክሊክ አደርግና ሱ ምን አደርጋለሁ ኦፕን ከዛም በዚህ ፎልደር ውስጥ ነው የምሰራውና ማለት ነው ፎልደሩ ባዶ ነው እንደምናየው so በዚህ ስር የሚጠበቅብን ነገር ምንድነው አንደኛ ሌቭል 1 ሚል ፎልደር መስራት መቻል አለብኝ ስለዚህ እሱ ለማድረግ ራይት ክሊክ ባዶ ቦታ ላይ new then folder ሌቭል 1 enter ጨረስኩኝ ማለት ነው አሁን ምንድነው ቀጣዩ ስራዬ ምንድነው ሌቭል 1 ስር እዚህ ውስጥ እዚህ ፎልደር ውስጥ ማለት ነው ብዙ ማስቀመጣቸው ከአንድ እስከ አምስት ፎልደሮች አሉ ስለዚህ ከፈትኩት እሱን ልመለስ ወደኋላ ኦፕን ደብል ክሊክ ማድረግ እንቻለን ችግለም ራይት ክሊክ ኒው ፎልደር ምን ቻፕተር 1 አይደል ቻፕተር 1 ኦኬ ሁለተኛ ራይት ክሊክ ኒው ቻፕተር 2 ሌላ ምስቴፕ አለው ግን እስኪ ብላ ሆኖ ችግለ በዚሁ ልሂድ ያት ላይ ለሄና ቻፕተር 3 ኦኬ ቻፕተር 3 ከዛ ቻፕተር 4 ቀጣይ right click new folder chapter 5 ጨረስኩኝ ማለት አሁን ወደ ኋላ ልመለስ back level 1 back abdu pc and infotech አለኝ እዚህ ጋር personal file አለኝ እዚህ ጋር okay ይሄን በመከፍትበት ሰዓት level 1 አገኛለሁ level 1 ስከፍተው 1 2 3 4 5 ፎልደሮቹን አገኛለሁ ማለት ነው ባይዲንግ ሶ ምን አደረግን ፎልደር ስትራክቸራችንን ጨረስን ማለት ነው በዚህ አጋጣሚ አሳይመንቱ ወይም ደግሞ የተሰጠው አሳይመንት እዚህ ድረስ ያልቃል ማለት ነው ሶ ከዚህ በኋላ ምን አደረገው ነገር ምንድነው ይሄንን ስክሪንሾት እናነሳና በተሰጠው ቦታ ላይ ፌስቡክ ፔጅ ላይ ፖስት እናደርጋለን ለምንድን ይታያል እዚህ ጋር ዶክመንትስ ነው ከዳብሉ ፒሲ ነው ከሌቭል 1 ነው ሌቭል 1 ስር እነዚህ ፎልደሮች አሉ በግልጽ ይታያልና ማለት ነው ጨረስን ኦኬ ቀጣይ ስቴፓችን ምንድነው አንድን ፋይል እስኪ ይሄንን ፎልደር ራሱን ሙቭ አድርገን ቻፕተር 1 እንክተተው ኦኬ ይሄንን ፎልደር ቻፕተር 5ን ብድግ አድርጌ ቻፕተር 4 ውስጥ እንክተተው ለማየት ማለት ነው ኦኬ ስለዚህ መጀመሪያ ኮፒ እናድርግ ራይት ክሊክ ስቴፓችን ራይት ክሊክ ኦኬ እዚህ ጋር ኮፒ
Windows 7 na Windows ላይ ካላችሁ maybe copy የሚል እና እንቻለን copy ምን እዚህ ጋር copy እዚህ ጋር ግን copy ይችኛው copy ማለት ነው you see copy and control c አሁን copy አድርጌያለሁ chapter 4 ጋር ውስጥ ነው የምፈልገው chapter 4 ውስጥ ከፈለኩኝ ከፍተዋለሁ እንደዚህ ወይንም እላዩ ላይ right click አድርግና እላዩ ላይ አድርግና ይችኛው paste ነው እዚህ ጋር paste ምን ይፈልጋለሁ you see mouse over ሳደርግ እዚህ ጋር paste ይለኛል control v ማለት ነው እለቀዋለሁ control v አሁን chapter 5 እዚህ ጋር አንድ ፎልደር አለኝ ሌላ chapter 4 በመከፍትበት ሰዓት ሌላ chapter 5 አገኛለሁ ማለት ለምን ይሄ ኮፒ አድርጌ ያመጣሁትኝ ነው ግልጽ ነው ትንሽ ረጋ ብሎ እንትን ማለት ይፈልጋል ብዙ እንትን የሚል ነበር አይደለም ኦኬ እዚህ ጋር ያለው ነገር ሪሙቭ እናደርገው ካት ዲሊት ማድረግ እንቻለን ችግር የለው ዲሊት አደረግን አሁን 1 2 3 4 ኦኬ አንድ ፋይል አለኝ እኔ ይሄ ፋይል አለኝ ይሄንን ፋይል ኮፒ አድርጌ ላንጣው የት ነው ያለው ለምሳሌ ዳውንሎድ ውስጥ ተቀመጠው ፋይል አንድ ፋይል አለኝ ኦኬ this pc downloads level 1 level 1 chapter 5 ፎይ ይለኛል ኮፒ የመጣና እዚህ ጋር right click then copy and copy ነው ሞሰድ የፈለኩትኝ or እዚህ ጋር ያስፈልገን ቦታ አይደለም ካልኩኝ cut እለዋለሁ you see cut ስናደርገው እንትኑ ራሱ ይቀየራል then back መጣና ወደዚህ document አብዱ ፒሲ ወረድላለሁኝ እችኛዋ level 1 chapter 5 እዚህ ጋር መጥቼ እዚሁ ነው እንዲቀመጥልኝ የምፈልገው ከቱም ስለ chapter 5 የሚያወራ ፋይል ስለሆነ ማለት ነው right click አድርግና ምን አደርጋለሁ paste አመጣውት ማለት ወይንም control v ማድረግ ይችላል control v paste ማለት ነው አሁን ዳውንሎድስ ጋር በመለስ level 1 የሚለውን አላገኘውም እዚህ ጋር ለምን ይሄ chapter 2 ነው chapter 5 already move አድርገናልና ማለት ነው ወደ chapter 5 ፎልደር chapter 5 ፎልደር ከት አድርጌ ወስጄዋለሁ ግልጽ ነው አይደል ኦኬ ይሄ እንዳለ ሆኖ ይሄኛው እንዳለ ሆኖ chapter 5 ውስጥ ያለው ማለት ነው አንድ ፋይል ደግሞ ውጭ ላስቀምጥ ይሄ ራስዎን ኮፒ ውጭ ልውሰድ right click copy ኦኬ ባክልና እዚች ጋራ ባዶ ቦታ ላይ ፔስት እዚህ ጋር ፔስት ምን ልዛ ከመርጣለሁኝ ሶ በማይበሳት እቺ ፔስት ማለት ናት ወይንም ከኪቦርዴ ኮንትሮል ቪ ሜቢ ኦን ስክሪን ኪቦርድ ኦን ስክሪን ኪቦርድ እችኛዋን ኮንትሮል ሲ ኮፒ አድርጌያለሁ ባክ እዚህ ውጭ ልምጣና እዚህ ጋር ኮንትሮል ቪ ይሄው በኮንትሮል ቪ ፔስት ለማድረግ ማለት ነው ስለዚህ አሁን በምንመለስበት ሰዓት ቻፕተር 5 ውስጥ ያስቀመጥነው ፋይል እንዳለ ነው ውጭም አመተን ኮፒ ያደረግነው ፋይል እንዳለ ነው እዚህ ጋር ግን እርግጠኛ መሆን ያለብን ነገር ምንድነው ሳልጠቀስም አላልኩ ከዚህ በኋላ ይሄንን ፋይል በምንሰራበት ሰዓት እርግጠኞች መሆን መቻለብን እዚህኛው ፋይል ላይ ነው እየሰራው ያለሁት ወይንስ እዚህኛው ፋይል ላይ ነው እየሰራው ያለሁት የሚለውን ፋይል በትክክል እርግጠኛ መሆን መቻለብን ስለዚህ እንደዚህ አይነት ስህተት እንዳይፈጠር ይሄኛውን ስሙን ቀይረን ከዚህኛው ፋይል ጋራ ስሙ አንድ አይነት ፋይል ኔም እንዳይኖረው ብናደርግ የተሻለ ነው ለምን እዚህ ጋር እየሰራሁ መስሎኝ እዛኛው ጋር ልሰራ እችላለሁ ግልጽ ነው ምክንያቱም ፋይል ስሙ አንድ ፋይል ኔም አንድ አይነት ነው ሌቭል 1 ቻፕተር 5 ፉ ይላል ውጭ ያለውም እንደዛው ስለዚህ አንድ አይነት ስራ ሰርተን ድብሊኬት እንዳይፈጠርብን እና በኋላ እዚህ ጋር ሰርተን እዛ ጋር የሰራ እንዳይመስለንና እንትን ፋላስ እንዳይፈጠር ይሄን ስሙን አስተካክለን እንሰጠዋለን ኦኬ ይሄ ስም ነው ከዚህ በኋላ ቻፕተር 5 ሳይሆን ፉል ሳይሆን ኦኬ ድራፍት ነው ወይንም እየሰራውበት ያለ ነው አሁን አቃለሁ ብልክ ፋይሉን ስከፍተው ይሄ ድራፍት ነው ኦኬ የሆነ ነገር ይጎለዋል ማለት ነው ይሄኛውሳ ይሄኛው ፉል ነው ስለዚህ ይሄኛው የተዘጋጀ ነው ማለት ነው ግልጽ ነው ስለዚህ እንዲህ ያደረግን ምን ማድረግ እንቻለን ፋይሎቻችንና ፎልደሮቻችንን ማኔጅ ማድረግ እንችላለን የሚለውን ያው ዲሞንስትሬት ለማድረግ የታሰበ ክላስ ነው አይ ሆፕ ግልጽ ነው በተስፋ አደርጋለሁ ጥያቄዎች ካላችሁ መጠየቅ ይቻላል ስለተከታተላችሁ አመሰግናለሁ
ጥያቄ ካለ የቤት ስራዎችን ፕሊስ ብዙ ያለፋችሁ አላችሁ በተለይ ከመጀመሪያ ጀምራችሁ ተከታተሉ የነበረ ኦኬ እነሱ ላይ ፎከስ አቶ ይሰራ አሁንም እናሳስበው ዛሬ ነው ኦኬ ጥያቄ ካላችሁ መጠየቅ ይቻላል فاتني اسبوع الفادي مو اسبوع الفادي بس كثير كم اسابيع مهبوبه بزو سامنت مثل يلا ما لاش اذا فالف سامنت بتشال لا مثل زي لازم تراجع الدروس طيب ليلى لذلك قلت له اوكي السلام عليكم واحد انا ادرو navigating አውያንቺ ሶኒያ ጥያቄሽ ምንድነው navigating folders ላይ ወይ እንደ window ላይ ካስታውሽ ረጅም ጊዜ ሆነ እንጂ ወደፊት ወደ ማ እንዴት አድርገን ነው ብራውዝ ማድረግ የምንችለው ለምሳሌ እዚህ ጋር ያለሁትኝ ከፈትኩትኝ ስለዚህ ወደ ኋላ መመለስ ከፈለኩኝ አንደኛ ከፈለኩ እዚህ ጋር መጥቼ እነዚህን በመንካት ወደ መመለስ ይችላል ወደ ኋላ ሌላው ደግሞ በዚህኛው or this pc እና እዚህ ጋር መመለስ መጣለሁኝ ከእንደገና up to pc እንደዚህ ያልኩኝ ማኑዋሊ መሄድ ይችላል እዛ ከመሄድ ይሄው እዚጋ ባካል ይሄው እዚጋ ማለች ባክ ፎርዋርድ እንደዚህ ያደረገን በነዚህ መሄድ ይችላል ሌላው ደግሞ እላዩ ላይ ራሱ እዚጋራም እንዲህ ክሊክ በማድረግ መመላለስ እንችላለን ነው አይ ሆፕ ተመልሷል ሹክራን ተመልሷል